በአማራ ክልል ሰሜን ጎንደር ዞን ከ452000 በላይ ዜጎች ለድርቅ መዳረጋቸውን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ገለጠ። በዞኑ ጃናሞራ ወረዳ በድርቁ ምክንያት ለከፋ ረሃብ መዳረጋቸውን የአካባቢው ነዋሪዎች ተናግረዋል። አክሊሉ ምንተስኖት። በአማራ ክልል የዝናብ እጥረትን ተከትሎ በተከዜ ተፋሰስና አዋሳኝ አካባቢዎች ድርቅ ተከስቷል። በድርቁ ከተጎዱ የክልሉ አካባቢዎች መካከል በሰሜን ጎንደር ዞን የሚገኙት የጃናሞራ፣ ጠለምትና በየዳ ወረዳዎች ለከፋ ችግር የተዳረጉ ናቸው። በጃናሞራ ወረዳ የባህር አምባ ቀበሌ ነዋሪ አርሶ አደር መንገሻ መብራቱና ቄስዋኘው ባይነሳኝ ዝናብ ወቅቱን ጠብቆ ባለመጣሉ ለከፋ ድርቅ መጋለጣቸውን በስልክ በነበረን ቆይታ ነግረውናል። ዝናብ የዘነበ ሰኔ 7 ቀን ብቻ ነበር። ሰኔ 6 ለሰኔ 7 ከዛ በኋላ ምንም ዝናብ የለምና አመቱ ሙሉ ዝናብ አልዘነበበትም። ይህን ሀገር ምንም አይነት እህል አልተከሰተም። ምንም አይነት የበቀለ ተግባርም የለም። እንኳን በእኛ እድሜ ከኛ ትልቅ አባቶች እንኳን ሲነግሩ እንዲህ አይነት ድርቅ ተከስቶ አያውቅም በጭራሽ። እኛ አሁን የሚታየው ነገር ጭርሻ በቃ እንደታረሰ ምንም አልበቀለም። እንደታረሰ በቃ እንዲህ አይነት ድርቅ ጭራሽ እንዲያው በአይኔ አይቼም አላውቅም። እንዲያው በጆሮም ተሰምቶ አይታወቅም። በጣም ከባድ ተጽዕኖ ያደረሰብን። አሁን በአካባቢያቸው የተከሰተውን ከፍተኛ ድርቅ ተከትሎ በሰውና በእንስሳት ላይ የረሃብ አደጋ መፍጠሩን ነዋሪዎቹ ተናግረዋል። በድርቁ ምክንያት በተለይም ሴቶችና ሕጻናት ለከፋ ችግር ተዳርገዋል የሚሉት ነዋሪዎቹ እንስሳቶቻቸውንም በአነስተኛ ዋጋ ለመሸጥ መገደዳቸውን የተናገሩት አፋጣኝ እርዳታ እንደሚሹም በማንሳት ያ የደረሰበት ጉዳት በርካታ ነው። ሰው በረሃብ ነው ያለ። መሙራብ ሲመጣ ህመም አለ። ጤና ባለመኖሩ ውሃ የተበከለ ውሃ በመጠጣቱ ውሃ ምንም አይነት ድርቅ ስለሆነ የጸዳዋ ባለመጠጣቱ በጣም ችግር ላይ ነው ወድቀን ያለነ። እንስሳቱ በጣም በከባድ ጭንቀት ውስጥ ነው ያለው። ህጻናትም እየሞቱ ነው ያለው። ቁጥራቸውን ባላውቀውም በጣም ብዙ ህጻናት ፍጥሮች ተቸግረዋል። እንደው መንግስት አካል የተለያየ ድርጅት መጥቶ ቢያዩ በሆኑ በጣም ነው እውነት። በቃ የሰው መሆን ያፈላበት ጊዜ ነው ያለ። በጣም በችግር ሁኔታ ነው ያለ። 50 ሺህ ብር ወይም 40 ሺህ ብር የሚሸጥ በሬ በ10 ሺህ 12 ሺህ ብር ነው የተሸጠው በጊዜው። ሌሎችም ቢሆን አርሶ አደሮች ወደ የተሻለ ነገር ወዳለው መኖ ወዳለበት የሰደዱ ሰዎችም ቢሆን አንዳንድ ሰዎች ህጻናቸውን አብረው ነው የላኩና የሚማሩ ህጻኖችም ጭምር ያን አንድ ከፍት ይዘው ለማስቀመጥ መማር አልቻሉም፣ መመገብ አልቻሉም። በአካባቢው የተከሰተውን ድርቅ ተከትሎ የችግሩን ስፋትና መጠን በመረዳት ጥናቶች መደረጋቸውን በሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ ሰላም ይሁን ሙላት ተናግረዋል። በዞኑ ከ452000 በላይ ዜጎች በድርቁ አስቸኳይ ድጋፍ የሚሹ መሆኑን ነው የገለጹት። ከ34000 ሄክታር በላይ ድባሴቱ ነው የቀረው ከስም የቀረበት አጠቃላይ ወደ ምርታማነት እንኳን እንቀይረው ብንል በከፍተኛ ሁኔታ የጎዳበት ይህን ያለው እሱ ብቻ አይደለም። ከእንስሳትም አኳያም አጠቃላይ ብዙናችን ከደጋ እስከ ቆላ የሚኖሩ የእንስሳቶችም ጭምርት ያለው ኢኮሎጂ ነው። በድርቁ ግን አጠቃላይ ከ75000 በላይ የሚያክሉ የተለያዩ እንስሳቶችም ጭምርት ጉዳት ደርሶባቸዋል። አጠቃላይ በጥቅል በድርቁ ምክንያት ከ452,851 በላይ የሚያክል ዜጋ በድርቁ የተጎዳበት ሂደት ነው ያለው። ዞኑ የሰሜኑ ጦርነት ካደረሰበት ጉዳት ሳያገግም ለሌላ ተፈጥሯዊ የድርቅ አደጋ መጋለጡ ችግሩን አባብሶታል ያሉት ጽህፈት ቤት ኃላፊው በመንግስትና በረጂ ድርጅቶች የሚደረገው ድጋፍ ተጠናክሮ እንዲቀጥል ጠይቀዋል። የችግሩ ስፋት በጣም ከፍተኛ ስለሆነ የሚመጣው ሪሶርስና አጠቃላይ የጉዳቱ መጠን የተጣጣመ ስላልሆነ አሁንም በአስቸኳይ የዕለት ምግብ ያስፈልጋል። አሁንም በዚህ ፍጥነት ደግሞ መድኃኒት ያስፈልጋል፣ ቁሳቁስ ያስፈልጋል፣ ሲደመር ደግሞ የውሃ አቅርቦት ያስፈልጋል። ስለዚህ አንድ ግንቦት የነቀለውን 9 ግንቦት አይተካውም። እንደምታውቀው አንተ እስከሚቀጥለው 2017 ድረስ ታህሳስ ድረስ ከፍተኛ የሆነ ድጋፍ ይጠይቃልና ይህንን በመደገፍ ረገድ ሁሉም አካላት በዚህ አጋጣሚ እንዲደግፉን ጥሬ ማስተላለፍ እፈልጋለሁ። በክልሉ የተፈጠረው የሰላም መደፍረስ አስቸኳይ የምግብ ድጋፎች ለተረጂዎች በወቅቱ እንዳይደርስ እንቅፋት ሆኗል ያሉት አቶ ሰላም ይሁን ችግሮች በሰላማዊ መንገድ ተፈተው የድርቅ ተጎጂዎችም የሚረዱበት ሁኔታ እንዲፈጠር ጠይቀዋል። በሰሜን ጎንደር ዞን 4 ወረዳዎች የተከሰተውን ድርቅ ተከትሎ በዜጎች ጤናና በመማር ማስተማር ስራው ላይ ተጽዕኖ መፍጠሩም ተገልጿል።